ሰላም ጤና ይስጥልኝ ውዴት ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የቡላ ገንፎ ነው እና የቡላውንም ገንፎ ደግሞ ዛሬ እንደዚህ ቆንጆ አድርገን ደግሞ እንደዚህ ሰርተን እንመገበዋለን። በጣም ቆንጆ ነው፣ ስታዩት ራሱ በጣም ደስ ይላል። እና እንደዚህ ለቁርስ ለተለያየ ሰዓትም ለምትፈልጉት ሰዓትም እንደዚህ ሰርታችሁ ብትመገቡት በጣም ቆንጆ ምግብ ነው። እና ዛሬ እሱ ነው የምንሰራው። ወደ ስራው እንግባ። እዚህ ጋር የተወሰነ እርጥቡ ቡላ ነው ያለኝ እና እኔ የምፈልገውን ያህል ነው የመጣሁት። እናንተም ደግሞ እንደ ቤተሰቦቻችሁ ብዛት ደግሞ እንደምትፈልጉት ነው ያው የምናገነፋው። እና አሁን እዚህ ውስጥ ደግሞ ይሄኛውን አሁን እኔ ከገበያ እንዳመጣው አላጠብኩትም እና አሁን እዚህ ውስጥ ውሃ ጨምሬ የተወሰነ ውሃ ጨምርና በማጥለያ ቆንጆ አድርጌ አጥለዋለሁ። አጥለን ውሃ እያጠብን እያጠብን ከአሰራሩ ከመጀመሪያው ላሳያችሁ ብዬ ነው። ያው ብዙዎቻችሁ ታውቁታላችሁ ለነገሩ ስራውን። ዱቄቱም ካላችሁ በዱቄቱም ዱቄቱን በጥብጦ እንደዚህ መስራት ነው። ግን ትንሽ የሆነ ቆሻሻ ምን የሆነ እንትኑ ውሃው በኋላ ላይ ስትመለከቱ ጥቁር ስለሚሆን የተወሰነ ብናጥበው በጣም ቆንጆ ነው የሚሆነው። አሁን ይሄንን ትንሽ ቀመጠልኛል። እዚህ ጋር ቡላችንን እስከምናጠለው ድረስ እዚህ ጋር የተወሰነ ይሄን ያክል አንድ ካፕ ያህል ወተት እንዲፈላልኝ አምጥቻለሁ። በወተት ነው የምንሰራው እና እሱስ እየፈላልኝ ያኛውን ደግሞ ቡላይን ደግሞ አጠለዋለሁ ማለት ነው። አሁን ይሄ ቡላይን የበጠበጥኩትን እዚህኛው ሳህን ላይ እንዲያረኩ አጠለዋለሁ። አንዳንድ ነገር ካለው ይወጣልኛል ማለት ነው። የፈለገ ነጭ ቢሆን የተወሰነ ነገር ሊኖረው ስለሚችል አሁን እዚህ ጋር ስትመለከቱ ጥቁር ጥቁር ነገር ስላለው እንደዚህ አድርገን አጥለን አሁን እያስቀመጥኩ እያጠብኩ እያጠብኩ በደንብ አነጻዋለሁ ማለት ነው። ውሃ እየቀያየርኩ ወተቱ እስኪፈላ ድረስ። አሁን እዚህ ጋር ወተቱ ፈልቶልኛል እና የተወሰነ ትንሽ ቅቤ ጨምርበታለሁ እዚህ ወተቱ ላይ ማለት ነው። እንዲሁም ደግሞ እዚህ ጋር ትንሽ ጨው እጨምርበታለሁ። ያው ጨውም እንደምንፈልገው ያክል ነው ያው የምንጨምረው። አሁን ይሄን አዋህደውና ቅቤውን እዚህ ጋር ቡላውን በደንብ አጥልየዋለሁ አጥቤዋለሁ። ሁለት ሶስቴ እየደጋገምኩ እያፈሰስኩ ነው ያጠብኩት። እና አሁን ይሄን እየጨመርን ቡላውን እናገረፈዋለን ማለት ነው። እጃችን ማረፍ የለበትም እንዳይጓጉልብን
ከዚህ በፊትም ደግሞ የቡላ ፍርፍር ሰርቻለሁ፣ በጣም ቆንጆ በስቲም አድርጌ እና እሱንም ገብታችሁ ብታዩት በጣም ቆንጆ ነው። እና ቡላ ደግሞ ያው ቆንጆ ነው፣ ለጥንካሬም በጣም ቆንጆ ነው። ሰርታችሁም ስትበሉት በጣም የምትወዱት ምግብ ነው። ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ ሰብስክራይብ፣ ላይክ እያደረጋችሁ አበረታቱኝ ስል እጠይቃለሁ። እንዲሁም ሌሎቻችሁ ሁልጊዜ የምታበረታቱኝን በእውነት ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሜላትዬንም እግዚአብሔር ይስጥሽ፣ እግዚአብሔር ያክብርሽ። በእውነት በጣም ነው የማመሰግነው። ለእኔ በጣም ትልቅ እገዛ ያደረገችልኝ ለእኔ ቻናል ሜላት ቲዩብ ናትና እግዚአብሔር ይስጥልኝ። የሚላየ እግዚአብሔር ይባርክልኝ። በጣም አመሰግናለሁ። የሚወፍር መስሎ ከታያችሁ እና ጠንከር በጣም የሚልባችሁ ከመሰላችሁ ትንሽ ወተትም ወይ ውሃም መጨመር ይቻላል። ይኸው እንደዚህ ቆንጆ ሆኗል እና እንደዚህ በደንብ እየተላገ እንደዚህ ይደረገ ትንሽ ትንሽ ውሃ እየተጨመረ እንደዚህ ማድረግ በደንብ መላቅ እና ቆንጆ ይሆናል። ከዛ ይሄው አሁን ጥቅል ብሎ እንደዚህ ቆንጆ ሆኖ አሁን በቃ በስሎልናል ማለት ነው። ያው ቡላና ገንፎ ለነገሩ በጣም ብዙ እሳት ብዙም አያስፈልገውም። ቆጮ ራሱ ቶሎ አይደለም የሚወጣ እንደሱ ማለት ነው። ይሄ ግን በደንብ አድርጌ አሽቸዋለሁ፣ ከወተቱ ጋር አድርጌ ቆንጆ አድርጌ አብስየዋለሁ። አሁን ለምግብነት ደግሞ በእቃ ላይ ደግሞ ይኸው ደግሞ እመለሳለሁ። አሁን እዚህ ጋር ቅቤ አዘጋጅቻለሁ። ቅቤው ላይ የተወሰነ እዚህ ጋር ሚጥሚጣ አለኝ እና የተወሰነ ሚጥሚጣ ጨምርበታለሁ። ያው ሚጥሚጣ ነው የሚወደው አይደለ ቡላ። እና ትንሽ ደግሞ በርበሬ እጨምርበታለሁ ሲቀላቀል ጣዕሙ ቆንጆ ስለሚሆን እና ጥንጥዬ ቀደም ጨምር ያለው አሁን ግን ልጅ ትንሽ እየጨምራለሁ። ትንሽ እዚች ጋር ደግሞ ኮረሪማ አለችኝ በጣም ትንሽ ናት እና እሷን ጨምሬ አንድ ላይ አድርጌ ደግሞ እለውሰዋለሁ ማለት ነው። እንዲህ ከለወስ ነው በኋላ
እንደውም በርበሬ ትንሽ ጨምርበታለሁ። ትንሽ አነስ ብሎታል። አሁን እንደዚህ ካረኩት በኋላ እዚህ ጋር የተወሰነ ከስር አድርጋለሁ ቅቤውን። እዚህ ላይ የተወሰነ አድርጌያለሁ። አሁን እንደዚህ አድርጌ ለብሼዋለሁ እና በዚች እቃ ነው አሁን የማቀርበው። ከስሩ ትንሽ ቅባት አደርግበታለሁ። እና ይሄን አሁን የለወስኩትን ቡላ እዚህ ላይ አድርጌ አቀርባለሁ ማለት ነው። ይሄው ተመልካቾቼ ቆንጆ አድርጌ እንደዚህ ሰርቼዋለሁ። በጣም ቆንጆ ቁርስ ነው የሚሆነው። ለመክሰስም ቢበላ ለቁርስም ቢበላ መሆን የሚችል ነው። ለማንኛውም ሰዓት መብላት እናንተ ለምትፈልጉት ሰዓት መብላት ይቻላል። በጣም ቆንጆ ነው እና እንደዚህ አድርጋችሁ ደግሞ ቡላን ደግሞ እንደዚህ አድርጋችሁ ሰርታችሁ ብሉ እላለሁ። ለዛሬ ስለተከታተላችሁኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ጊዜያችሁን ሰጥታችሁ ከኔ ጋር ስለነበራችሁ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ቻው።